ይህም የሆነበት ምክንያት በቂ የመማሪያ ክፍል ባለመኖሩ በዚህ ፊለፊታችን ይሄን እንደምታዩ እዚታች እንደምናዩ ከእንደገና በስተጀርባ በሚታዩ ዛፍስር ተማሪዎቻችንን አባራ ይጠቁ ነበር ዝናብ ያስቸግራቸው ነበር በአጠቃላይ መልኩ ምቹ የትምርቱ ኔታና አከባቢ ባለመሆኑ ተማሪዎቻችን ብዙ የክፍል የመድገም የማቋረጥ ችግሮች ያጋጥማቸው ነበር የግንባታ አይነት እንዲሁም የወንበር ድጋፍና ለተማሪዎች ምቹ የትምህርት ሁኔታና አከባቢን ፈጥሮ Yeah, I don't think that's good.